ስጀምር ያው ዶፒንግ እና አትሌቲክስ አይለያዩ ዶፒንግ እና ስፖርት አይለያዩ አትሌቲክስ እየፈጠነ ይሄዳል እየተሻሻለ ይሄዳል እየሰለጠነ ይሄዳል ሳይንስ እየገባበት ይሄዳል ዶፒንግ በጎኑ ይመጣል ማሸነፍ አለ ገንዘብ አለ ዝና አለ ክብር አለ ልዩ ጥቅም አለ ስለዚህ አትሌቲክሱን የሚዳብሱ ነገሮች ይፈጠራሉ የምግብ ፋብሪካዎቹ የራሳቸው ስርዓት ይሰራሉ የመድኃኒት ፋብሪካዎቹ የራሳቸው ስርዓት ይሰራሉ የሕክምና ባለሙያዎቹ የላብራቶሪ ባለሙያዎቹ ሳይንቲስቶቹ ልዩ ሰው ለመፍጠር ልዩ ሬኮርድ የሚበጥስ ሰው ለመፍጠር ለመፈልሰፍ ለማሸነፍ በዘላቂነት ለማሸነፍ ከፍተኛ ጥረት ያደርጋሉ በዚህ ትግል ውስጥ ነው እንግዲህ አትሌቲክስ ያለችው በዚህ ትግል ውስጥ ንጹህ አትሌቲክስን ማራመድ ይገባናል አዎ ይገባናል አትሌቲክስ በሁሉም ዘርፍ ለማንም እኩል ነች አዎ እኩል ነች ደሃውም ታዳጊ ሀገሩም የበለጸገ ሀገሩም በኢንዱስትሪ የሰለጠነውም በገንዘብ የሰለጠነውም ሀብታሙም እኩል የሚወዳደርባት መድረክ ነች የሚል ዓለም አቀፍ አትሌቲክስ ይህንን ሞቶ ያራምዳል ግን ሞቶው ትክክል ነው ወይ ሞቶን ከራሱ ጀምሮ ከዓለም አትሌቲክስ ጀምሮ በትክክል ያካሄዱታል ወይ? በእውነት ሁሉም አትሌት በንጹህ ነው ወይ መድረኩ ላይ የወጣው? የሰለጠኑት ሀገሮች ምን ይመስላሉ? እኛ ዴቨሎፒንግ ካንትሪስ ምን እንመስላለን? እኛን መተው ደግሞ ከነሱ ጋር የሚቀላውጡ ነጮቹ ምን ይመስላሉ? ይሄ ድብልቅልቅ ያለ ነው ይሆነው። አትሌቶች ሀብታም ነን ኢትዮጵያ፣ አትሌቶች ሀብታም ነች ኬንያ፣ አትሌቶች ሀብታም ነች ዩጋንዳ ወተበ ነገር ግን ገንዘቡ ከየት ይመጣል ከውጭ ይመጣል ደላላው ከየት ይመጣል ከውጭ ይመጣል የተለየው አሰልጣኝ ነኝ የሚለው ከውጭ ይመጣል ስለዚህ በተጽዕኖ ስር የሚሄድ አትሌቲክስ በሌሎች ጥላ ስር የሚራመድ አትሌቲክስ ይዘን ነው የምንራመደው ስለዚህ ነው ብዙ እጆች ስለሚነካኩት ብዙ እጆች ስለሚዳስሱት የኛን መስመር ጥፋቱ ወደኛ ሊያመዝንብን ቫይታሚኖች የኛ ልጆች ይወስዳሉ አዎ ሰፕሊመንት የኛ ልጆች ይወስዳሉ አዎ ድጋፍ ሰጪ ምግቦች ይወስዳሉ ያስፈልጋቸዋል አዎ እንዴት ነው የሚወስዱት ነው መከራው መቼ ነው የሚወስዱት ነው መከራው ማን ነው የሚሰጣቸው መጥቶ ነው መከራው ኢትዮጵያ ውስጥ ማንም ሰው መጥቶ ማሰልጠን ይችላል የመኖሪያ ፈቃድ አይጠየቅ የሥራ ፈቃድ አይጠየቅ ገብቶ አትሌቶቹ ጋር ጓዳቸው ድረስ ይደርሳል ወረዳቸው ቀበሌያቸው ድረስ መድረስ ይችላል ማንም ዜጋ ማንም የውጭ ዜጋ በአትሌቲክስ መስመር መጥቶ መዳኒቱን ይዞ በፌስቲቫል ጭኖ በቦሌ አልፎ በደም እንድታዳምጡኝ ነው በቦሌ አልፎ ልጆቹ ጋር ቀበሌያቸው ድረስ ይሄዳል ተቆጭም የለው ተቆጣጣሪም የለው መስመሩ በሙሉ ክፍት ነው በህክምና መስመር ላይ ተዋንያ የሆኑት ከፍተኛ ፋርማሲዎች እንደ ልባቸው መድኃኒቱን ይሸጡታል። በህክምና መስመር ላይ ያሉት የጤና ባለሙያዎች በጣም ብዙዎቹ እጅግ ብዙዎቹ ጥሩ ቢሆኑም ጥቂቶቹ ደግሞ መርዛማውን ነገር ተቀላቅለው ታብረው ይጓዛሉ። ስለዚህ የታጀበ አትሌቲክስ በተጽዕኖ ላይ የወደቀ አትሌቲክስ ማንንም የሚማርከው አትሌቲክስና ንጹህ አትሌት ንጹህ አትሌት የሚመረዝበት አትሌቲክስ ሆኖ ነው ያለው በዚህ ምክንያት አትሌቲክሳችን በጣም ስለተጨናነቀ ዓለም አቀፍ መስመሩ ደግሞ ዓለም አቀፍ አትሌቲክስ ፌዴሬሽን ደግሞ ነገርኳችሁ ይላል ልቀጣችሁ ነው ይላል እናንተን ነው የምጠብቀው ሁልቀን እንዴት አንደኛ ትወጣላችሁ ሁልቀን እናንተ ሬኮርድ ላይ ትመጣላችሁ በዓለም አቀፍ ደረጃ በማራቶን ሴቶቹም ወንዶቹም ከአንድ እስከ 10 ውስጥ ነው ያሉት best of the best ናችሁ እንዴት ይሆናል እንዳንተ እስከ ዛሬ ድረስ በከፍታ ላይ ስለምንሰራ ነው ሃይ አልቲቲዩድ ትሬኒንግ ስለምንሰራ ነው ምግባችን የተለየ ነው እኛ ምን በላው ማር ሌላ ነው ልዩ ነው በሷለን ስትሉን ነበር ነው ወይ በዚህ ምክንያት ቁንጥጫቸው በዛ ቁንጥጫቸው ስለበዛ ከ2022 ጀምሮ ኢትዮጵያ ሃይ ሪስክ ከሚባለው ግሩፕ ኤ ካታጎሪ ኤ በሚባለው ውስጥ ከተቷት ለምን ከተቷት ባለሙያዋ በደንብ ታስረዳ ላይ ጫፍጫፉን ተናግሬ ይወጣል ካታጎሪ ኤ መግባት ጥሩነትም አለው ካታጎሪ ኤ መግባት መጥፎነትም አለው ካታጎሪ ኤ መግባት በጣም አሸናፊ ስለሆነን ነው ልጆቻችን በየትኛውም የአትሌቲክስ መድረክ ላይ ከአንድ እስከ 3 አሉ ከአንድ እስከ 10 አሉ ከአንድ እስከ 20 አሉ
ደጋግመው ነው የሚወጡት ስለዚህ እናንተ you are the best ደሃገሮች ናችሁ በጣም ጥቂት አሰልጣኝ ያላችሁ ጥቅል ምንም ማዘውተሪያ ኦልሞስት የላችሁ በተፈጥሮ ላይ ነው የምትሮጡት ነገር ግን መታችሁ አንደኛ ነው የምትወጡት ነገር ግን መታችሁ ሁለተኛ ነው የምትወጡት ነገር ግን መታችሁ ደጋግማችሁ ሬኮርዱን ትሞክሩታላችሁ ስለዚህ እናንተ መጠበቅ አለባችሁ ክብር ነው ፈሩን የመጀመሪያው መስመር ክራይቴሪያቸው በጣም ያስፈራል ጥሩ ነው አልቻልናችሁም ነው ያሉት ያልሞከርነው ሙከራ የለም በላብራቶሪ አዲስ ሰው ለመፍጠር እንኳን እየሞከርን ነው ጄኔቲክ ቲዮሪስ ገብተዋል እነሱ ሞለኪውላር ባዮሎጂስ ገብተው እና ኃይሌን ንቀንን ንሳን የሚመስል ነገር ለመፍጠር ሁሉ ጥረት ያደርጋሉ አልቻሉ ስለዚህ ስለፈራናችሁ መጀመሪያው ላይ እናንተ አላችሁ ምንድነው እናንተ ጋር ያለው ሎጂክ በሌላው አንጻር ደግሞ የሚያዙ ልጆቻችሁ የሚበከሉ ልጆቻችሁ እየተጠራቀሙ መጡ አሉ ሁለተኛው ላይ የሚፈልጉ ልጆቻችሁ የሚጠረጠሩ ልጆቻችሁ እየመጡ ነው አንዳንዱ ውጤት የሚታየው ውጤት ተአምር ነው በስልጠና ፍልስፍና በሰው ህይወት ፍልስፍና በሰዎች ለውጥ ፍልስፍና ውስጥ ሊካተት የማይችል አቅም ታይቶባችኋል እንደዚህ እንደዚህ ይያሉ አገራችን ውስጥ የሚሰጠው ዶፒንግን ለመከላከል የምናደርገው የመከላከል ዘመቻችሁ ምን ይመስላል የሚለውም ተወሰን ታይ ስንቱ ነው እናንተ ጋር ያለው ህዝብ ወደ አትሌቲክሱ የመጣው ህዝብ ወይም ህብረተሰቡ እናንተን ብዙሃን መገናኛንም ይመለከታል ስንቴ ነው የሚሰበከው ስንቴ ቢሄቪራል ቼንጅ እንዲያመጣ ተደርጓል በጣም ብዙ መመዘኛዎች አመጡና ክራይቴሪያ እየከተቱ ክራይቴሪያ ከመክተታቸው በተጨማሪ ምን ችግር ገጠመንኛ በጉዳዩ የሚጠረጠሩ አትሌቶች ቁጥር እለት በለት እየጨመረ መጣ ወደ ምስራቅ ኤሻ የሚሄዱት ወደ ሩቅ ኤሻ የሚሄዱ ልጆች እየቀመሱ መጡ ስማቸው ሊስት ውስጥ እየመጣ መጣ እናንተም እንዳያችሁት በአደባባይ ላይ ሁሉ በዌብሳይት መውጣት ተጀመረ ለእናንተ ያለቀቅናቸው ደግሞ ገና ቁጥራቸው በርከት ያሉ ደሞ ምርመራ ላይ ያሉ መጡ ኦሆ ስለዚህ ቀኑ ሊጨልም ነው ያ ክብራችን ያ ልዩ ትዝታችን አትሌቲክስ ሊበወስ ነው እንዲያውም እነሱ እንዲጠፋ ነው የሚፈልጉት እንዲያውም እነሱ በጣም ምን what's all about you ነው የሚሉት ልክዚህ ጭራሽ ሊመታ ነው ስለዚህ የሚጠረጠሩ ልጆች በዙ ሁለተኛው በጣም አደገኛው ምን መጣ ከፌደሬሽናችን ነው አትሌቶችን ወደ ውጪ ለውድድር የሚልከው በፌደሬሽናችን በኩል በሚግሬሽን በኩል አርገው አትሌቶች ለውድድር ይሄዳሉ አሁን ያ መስመር ቀረ በጣም ብዙ አትሌቶች በንግድ ብዙ አትሌቶች በቱሪስት ቪዛ ሄደው ውድድራቸውን ያደርጋሉ ተወዳድረው ነው የምንሰማው ሲያዙ ነው የምንሰማው በጣም አስፈሪው መድረክ የሆነብን አሁን ይሄ ነው ልጆቹ እንደሄዳሉ ልጆቹ ቻይና ሄዳሉ ልጆቹ አውሮፓ ሄዳሉ ከዚህ ሲወጡ በአትሌቲክስ አይወጡ ተወዳድረው ግን ኢትዮጵያዊ ናቸው ሲወዳደሩ ኢትዮጵያዊ ናቸው ፓስፖርታቸው ኢትዮጵያዊ ነው ስለዚህ ማን ነው የሚመለከተው የኢትዮጵያ አትሌቲክስ ፌዴሬሽን ነው የሚመለከተው ትልቁ ውርጅብኝ አንዱ የመጣብን ከፍተኛ መቋቋም የማንችለው የእናንተን ምገዛ ወደፊት ምን ይደረግ ስቡ መጠየቅ አለበት ምን ይደረግ ባለሙያው ይጠየቅ ምን ይደረግ ሚግሬሽን መጠየቅ አለበት ኤምባሲዎች መጠየቅ አለበት ምንድነው የምናደርገው እነኚህ ልጆች ተወዳድረው ከጨረሱ በኋላ ሲያዙ ነው እኛ የምናውቅ ናሽናል ፌዴሬሽኑ መሄዳቸውንም መኖራቸውንም አትሌት መሆናቸውንም አያውቅ ለእናንተ ለማስረዳት የኢትዮጵያ አትሌቲክስ ፌዴሬሽን በስሩ የሚቆጣጠረው አትሌት የለውም ዲስኢንትግሬት ስለተደረገ ክልሎች ክለቦች ናቸው አትሌቶችን የሚቆጣጠሩት ሬጂስተር አድርገው የሚይዙት እነሱ ናቸው ስለዚህ ናሽናል ፌዴሬሽኑ ተባባሪ ሆኖ ህጎችን ያወጣል ደንቦችን ያወጣል ደንቦች መፈጸማቸውን መመሪያዎች መፈጸማቸውን ይከታተላል እንጂ የራሴ ነው ይህ ልጅ አመቱን ሙሉ ኔጋ ነው የሚወጣው ሲወጣ ስጋባ መቆጣጠራለው የሚለው ልጅ አሁን የለውም ሀብቱ ያለው በማኔጀሮች ነው ሀብቱ ያለው በክለቦች ነው ሀብቱ ያለው በክልሎች ነው ሀብቱ ያለው በኢንስቲትዩቶች ነው ትልቁ አደጋውን ደግሞ ያስከፋው እሱ ነው ስለዚህ ይሄ የተዘራው ዘር ኢትዮጵያ በሙሉ ነው ያለው ይሄ የተዘራውን ዘር በቁጥርም በአይነትም በልክም ማወቅ ያስቸግራል ስለዚህ የጋራ አካሄድ ሄደን እንዴት ሰብስበን እንያዘው
እንዴ ሰብስበን እንወቀው ማን ነው አትሌት ማን ነው አትሌት ያልሆነ ማን ነው ማኔጀር ማን ነው ደላላ ከዚህ በፊት ኢትዮጵያውያን ሴቶችን ለቤት ስራ ለልጨማር ስራ ወደ አረብ ሀገር ይላክ ነበር አሁን አትሌትን መላክ ነው ዋናው ትልቁ ስራ ትልቁ ጥቅም አትሌትን መላክ ነው በቀላሉ ገንዘቡ ይገኛል ስለዚህ ከገንዘቡ ይቀራመታሉ ስለዚህ ዘመቻ ወደዚህ መጥቷል አንዱ በጣም ያስቸገረን እሱ ነው ምንድነው መደረግ ያለበት ይሄ ምንድናቸው ደላሎች ምንድናቸው ማኔጀሮች የስሙ ብዛት የትኞቹ ነው ዓለም አቀፍ አትሌቲክስ የሚያውቃቸው የትኞቹ ነው የማያውቃቸው ይሄ ከፍተኛ ችግር ነው በእኛ ጋር የመጣ ምናልባት አቶ ግርማ በኋላ ያስረዳሉ በዚህ ነገር በጣም ከፍተኛ ችግር ገጥሞን ሐሙስ የሚደረግ ከፍተኛ ጉባኤ ይኖራል ችግር ነው ማንንም ማንንም መቆጣጠር አልቻለም የኢትዮጵያ አትሌቲክ ፌዴሬሽን የሚያውቃቸው አትሌት ማኔጀሮችና ወክ ተወካዮች በጣም ጥቂቶች ናቸው አርብለታ ጠራ ናቸው እዚህ ጋር 22 23 ናቸው ከኛ 3 4 ጥፍ ነው አሁን ያለው አሁን አትሌቱን ይዞ መውጣት ማንንም ይችላል ፌዴሬሽኑ ሳይጠይቅም ይችላል ትልቁ አደጋ ደግሞ የመጣብን እሱ ነው ምን ይስጧቸው ምን ያርጓቸው ሆቴል በኢትዮጵያው ገንዘብ እየከፈሉ እንደ ኢትዮጵያው እየኖሩ ያለ ምንም መኖሪያ ፈቃድ የሚተዳደሩ አሉ ለእናንተ መረጃውን ለመስጠት ነው አጠንክሩት እንጂ መስመሩን እነኚ መያዝ አለባቸው ሁሉ የሚል መጣሁ አትሌቱ እነሱ ጋር ነው የሚሄደው ልዩ ነገር እንሰጣለን ይያሉት ነው እንደልባቸው ይወጣሉ ይገባሉ እንደልባቸው ይወጣሉ ይገባሉ አሉ እስከ ሀገሮቹ እስከ ዜግነታቸው ሁሉ ግልጽ ነው ይሄናል መጥቷል እኛ ዝም ብለናል ግንዛቤ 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 ያለን እንዲያውም አሁን ባለሙያዎቹ እዚህ አካባቢ ያለ ነው ግንዛቤው ወንጀሉ እንዲጠነከር አርጎት ይሆን የሚል ሁሉ ሐሳብ ነው በእኛ የመጣብ ሌላው ህጎች አውጥተናል ህጎች ወጥቷል በወንጀለኛ መቅጫ ህግ ወጥቷል ፔናል ኮዱን ባለሙያዋ ታውቃለች ህጉ ግን ስራ ላይ በደንብ አልዋለ ሰዎች ይቀጣሉ ይኖራሉ ሰዎች ይቀጣሉ በዋስ በትንሽ ብር ይለቀቃሉ በትንሽ ብር ይለቀቃሉ ስለዚህ ምን አሉ እነሱ ምንም አታመጡም አሉ ፋርማሲዎች እንደልባቸው የተከለከሉትን መድኃኒቶች በስፖርት ማለቴ ነው በአቅማ ጎልበት የተከለከሉትን መድኃኒቶች ይሸጧቸዋል ምን ተባሉ ምንም አልተባሉ 3 ወር ብቻ ነው የሚዘጉ ስለዚህ ያስቀመጥነው ህግ አንድ ራሱ በደንብ አልሰራም ሁለተኛ ከዛ ህግ በላይ መከዳ አለበት ማለት ነው እኛ ዘለን የት ላይ ነው ቁጣቱ የሚያርፈው አትሌቱ ላይ ብቻ ሆነ ያ መከረኛ አትሌት 4 አመት ይቀጣል ያ መከረኛ አትሌት 8 አመት እድሜ ልክ የተቀጡ አትሌቶች አሉ አጃቢው ግን አይቀጣም አቀባባዩ አይቀጣም በቦሌ በኩል ይዞ የሚመጣው እንደ ልቡ ተመልሶ ይሄዳል ስለዚህ ነገሩ በጣም ወርስት ሆነ በጣም ከፋ ለዚህ ነው እናንተ ነው የፈለግናችሁ አሁን ተርሞይሉ በጣም ከሯል ከወሬ በላይ ነው ከግንዛቤ ማዳበር በላይ ነው ችግር ነው በጣም ትላልቅ አትሌቶች ሁለቱ ስማቸው መጣ ወጣ እነኚህ የኢትዮጵያ ኩራት የነበሩ አትሌቶች ናቸው ወደፊት ገና 3 4 ኦሎምፒክ የሚዘልቁ አትሌቶች ናቸው ምን ይደርስባቸው አናውቅም ነገስ ሌላ ስም ሊቀጥል ይሆን ወይ ተጠንቀቁ ነው የተባለው ስለዚህ የከፋ ነገር ነው የገጠመን በእኛ በኩል ምን ተሄዷል ናሽናል ፌዴሬሽኑ የራሱን ሙከራ ለማመስገን አይደለም በአለም አቀፍ ህግ የሚሰጠውን የ2022 የ2023 ስራዎች ሰራ ግን አገራዊ አካሄዳችን ግን አብዛኛው ዘመቻ ነው ምን ማለቴ ነው ይሞቃል ጥልም ጭልጥ ብሎ ይጠፋል ደሞ አሁን እንደዚህ ልጆች ደሞ ሲያዙ እንደገና ደሞ ይግላል ደሞ እንደገና ይበርዳል ትክክለኛ ባለቤት የለውም ትክክለኛ ባለቤቱ ናሽናል ፌዴሬሽኑ ወይስ መንግስት ነው
ويس يسبورتو زرفنو ويس بارلامانو بليلو تشاغرو تشاوني كينيان لمان ساتنو بريزدنتو كونو ياغريتو كوديون تكتاتلو كوتشالو ايهي كي كينيان بانديرا مريت لياوردنو يمتاو ايهي يا كينيان يا اتليتيكس تاريك ازاكت ليكتنو يمتاو بلو the president himself يمتاو بزي مكنات اني هاجري اتليتيكس كميموت ليوس رامس رات هل بيبلو بفتصوم يماي تاسب افريكانو تشوست يماي تاسب سرا يسرر كفتنيا غنزم ودا 5 مليون دولار فقدو كفتنيا نقناقي ببريزيدنت بيرو يميمرى نيا غاسن متا غن مرجاوچو بمولو هيدوال غن يتنو تكوساتو يالو ناشونال فيدريشن نو ناشونال فيدريشن من علات من ميلات جغنوچ اتليتوچ زي گالو منو اگالو يناگرالو كزا وچي يالو مانم ماننم مقطات ايچيلم تينا منيسترو بنيا گا ممطات علبت ي فارماسي ممريو بنيا گا ممطات علبت فيدرال بوليس ممطات علبت حگ موسنياو ممطات علبت مورانو ممطات علبت ي سپورت ممرانوچو ممطات علباچو بزوام مگنانيا ديلي نو اند اتش اي في گزي مسبك يالبت عند كوفيد كزي مسبك يالبت مكنياتوم اتليتكس سكوير ابل يارگن ليهدنو لي شوك سلازي بزي مكنيات نو مندن نو يميشالو بلن قچالن مسمروچ بمولو تزگايتوال تلقو تلقو سرا يسرانو زندرو بسكاي لايت هوتيل منالبات يتگنياچو كالاچو يگارا ايمرجنسي سبسابا طرا وي ار ستاكت چگرا لبن ይሄ ነገር ለዘለቀታው በጣም ያስቸግረናል አገሪቷ ካትሊቲክስ ተወጣለች ካለም አትሊቲክስ ተወጣለች ስለዚህ ምን እናርጋለን አንድ ጭብጥ አገኘ እንደገና ያንን ተመረኮዝንና መቀሌ ላይ የተወሰነ ሐሳብ ወሰድ ነገር ግን አሁን ጉዳዩ ፈጣን ምላሽ ይፈልጋል ፈጣን እርምጃ ይፈልጋል እዚህ የተሰከሰኩትን ሀገራችን ላይ ያሉትን ሌቦች ወንጀለኞች በቶሎ ማጋለጥና አትሌቱን ማትረፍ ያስፈልጋል እነሱን የሚተባበሩአቸውንም ኢትዮጵያውያኖች ማገድ ያስፈልጋል በጤናው መስመር በሌላው መከላከል ያስፈልጋል ብለናል ስለዚህ ሐሙስለት አቶ ግርማ ያስረዳ ይናገራሉ ከፍተኛ ጉባኤ ተጠርቷል በጣም ፈጣን በጣም ውሳኔ መስጠት ያለበት ነው ብለን የኛ አትሌቲክስ ፌዴሬሽን እኛ ከአቅማችን በላይ ነው we have tried all this ሁሉን ሞከረናል ዚደርሰናል ብለን ደብዳቤ ቀጥታ ለባህልና ስፖርት ሚኒስትሩ እኛ ጽፈናል የዛሬ ወር አካባቢ ባልሳሳት እኛ አልቻን ስለዚህ we need support ኤጀንሲው አለ የዶፒንግው መንቃትና መነሳት አለ መንግስት ይሄንን አንድ ፓርት አርጎ መንቀሳቀስ አለበት ብለን በፍጹም እገዛን ፈልጋለን ብለን የዛሬ ወር ደብዳቤያችንን አስገብተናል እዛ በፕሬዝዳንታችን አማካኝነት በዚህ ምክንያት ንቅናቄው ተፈጥሮ አይ ቲንክ አሁን ሐሙስ የሚመለከታቸው ዋና ዋናዎቹ ሊሰበሰቡና ናሽናል ግብረ ኃይሉ ምን መስራት እንዳለበት ምን ማድረግ እንዳለበት እንዲወያይ ጥሪ አቅርበናል አይ ቲንክ ተሳክቶልናል ሐሙስ ይገናኛል የኛ እምነት ምንድነው እኛ እምነታችንን ለእናንተ መንገር አለበት እንዲሰሙን ነው እንዲ ኦል ፖለቲሽያንስ መስማት አለባቸው እኛ በጣም አሁን የምንፈልገው ለአትሌቲክሳችን አፋጣኝ የሆነ ብሔራዊ ሸንጎ እንፈልጋለን የሚመለከታቸው በሙሉ መተው የሚናገሩበት እኛ ምን እናገረው አይደለም አሁን ማስተማር የሚባል የለም ግንዛቤ የሚባል ነገር የለም እርምጃ ነው አሁን የሚያስፈልገው ወንጀለኞቹ እኛ ጋር አሉ ልጆቹን እየተጫወቱባቸው ያሉት እኛ ጋር አሉ ያጠፉትም ልጆች እኛ ጋር አሉ ስለዚህ ብሔራዊ ሸንጎ ያስፈልጋል ብሔራዊ የማጥቃ የመከላከያ ሰነድም ያስፈልጋል ፓኬጅው አሁን ዘመቻ አይደለም በቃ ቋሚ የሆነ ጉረቤቶቻችን ያካሄዱትን እኛ ከነሱ በላይ አጠናክረን ማስኬት ስለምንችል ብሔራዊ ሰነድም ያስፈልገናል የመከላከልና የመቆጣጠር ሰነድ ኃላፊነትን የያዘ ድርሻን የያዘ ባለቤት ያለው በግድ ያስፈልጋል ቋሚ ሆኖ የሚዘልቅ
أكمل يعلو ما لنواي بتككل اللي فسبت يميكب تلقو سنة جنسون ليلو أفات أن تكأت مسنزر علب أفات أن يرمي جاج بهولم مسمر كالت وصدو عهونم يموك عال يبردان يموك عال يبردان انديان براج اللي مداني توني زوت زيوي متعلو من البات كتكيك زيوالا زي ملكتو شاي بيت كامتو جو تونن دايت أبك أچو يفران سلزي رمي جاجم በጣም መሄድ አለባቸው ከዚህ በፊት የተደረጉት ህጎችም ልዩ ፍተሻ ይፈልጋሉ በቃ እኛ እንደ ኢትዮጵያዊ መፈተሻ አለባቸው እኛ እንደ ኢትዮጵያዊ ጥፋት መስመሩ ላይ ያለ በመሙሉ ቅጣቱን ማግኘት አለበት ነው የምንለው ለምን አትሌቱ ብቻ ይሞታል አብሮት የፈጸመው ያመጣለት የወጋው የሰጠው የሸጠለትም ጭምር ነው ለናንተ ምንም የሚደበቅ ነገር የለም አሁን በስፖርት ትጥቅ መሸጫዎች እኮ ቫይታሚኖች ሰፕሊመንት ተብለው አደባባይ ላይ ቁጭ ብለው ወጡ ነኝ ነገሮች ግን ሊገቡ ሊኖሩ የሚገባቸው የት ነው ፋርማሲዎች ውስጥ ሊኖሩ የሚገባቸው የት ነው ሱፐርማርኬቶች ውስጥ ሄደ አየለ በቃ አሁን ወደፊት በቅርብ ጊዜ የሚመጡት አሰልጣኞች ወይም ማኔጀሮች ምን ሊሉ ነው እኔ ልዩ ነገር ስለማመጣልህ እኔ ጋ ግባ ሊሉ ነው ሊጀመር ነው ነፃ ነው በቃ እኔ አመጣልሃለሁ ከዱባይ እኔ አመጣልሃለሁ ከአሜሪካን እኔ አመጣልሃለሁ ከኢንግላንድ ሊለው ነው ማስገባት ይችላልላ ስለዚህ አፋጣኝ እርምጃ ማዳግም እርምጃ የሚያስተምር እርምጃ መወሰድ አለበት ዝምብለን ከንፈራችንን ስንመጥ መቀመጥ የለብንም የሚለው ነው እኛ አሁን ማሰላለፍ የምንፈልገው አትሌቲክሱ በፌዴሬሽኑ ብቻ ሳይሆን በሁሉም መጠበቅ አለበት የሚለው ላይ ልንመጣ መጠበቅ አለበት የሁሉም ስለሆነ ያገሪቷ ስለሆነ ሌላው ባለድርሻ አካላት ምንላቸዋል ባለድርሻ አካላት አካሎቻችን ብዙ ናቸው ስቴክሆልደርስ ብለው የሚያስቀምጧቸው ናቸው እነሱ ቁጭ ብለው እኛን ያያዩን ነው መዳኒቱ ይሸጣል ጤናው በኩል ምንም ነገር የለም ዶክተሩ መዳኒቱን ይሰጣል ጤናው በኩል ምንም ነገር የለም ማነው የሚጠየቀው የኢትዮጵያ አትሌቲክስ ፌዴሬሽን ነው ማነው የሚጠየቀው ናዳም ይባላል ኖ ለምን እንደዚህ መሆን የለበትም ስለዚህ ስቴክሆልደሮቻችን እና ጠባብ መስመሮች የሚባሉት አስጨናቂ መስመሮቹ ላይ ያሉት በሙሉ የራሳቸውን ኃላፊነት ወስደው ተጠያቂነትን ወስደው ፒሪዮዲክ ኢቫሉዌሽን እየተሰራ ሊኖር ይገባል በዚህ እንዲህ ከሆነ ይቆማል እንደዚህ ከሆነ መቆጣጠር ይቻላል ስለዚህ ባለድርሻ አካሎቻችን እንደገና መነሳት መቻል አለበት እንደሱ ካልተነሱ ምንም ዋጋ የለውም ስብሰባ እንገናኛለን ሰው ኮትና ከረባት ለብሶ ይመጣል ያጨብጭቦ ይለያያል በሲንዲኬት ይገናኛል ትንሽ ሐሳብ ይሰጣል ይለያያል ወረቀት ላይ ብቻ ሆነ ሐሳብ ስለዚህ እነኚህን ጉዳዮች ማየት ይገባል ብለናል መርሃ ግብሮች መኖር አለባቸው ስትራቴጂዎች መነደፍ አለባቸው አትሌቲክሱ አሁን ታሞብናል በሌላ ባንዱ በኩል በጣም ክፍተኛ የሆኑ ድምቅ አትሌቶች እየመጡ ነው ነገር ግን እነሱን የሚያመክን ደግሞ በዚህ በደም አቆጥቁጦ ቅጠል አውጥቶ በደም ዛፍ ሰርቶ የተጓዘ ነው ይሄንን የሚል ነው በኔ በኩል ያለው የሚያጠለሽ ማንኛውም አይነት ነገር ምንም አይነት ቶለራንስ ወይም ደግሞ ምንቋቋመው ወይም ደግሞ ምንታገሰው ነገር አይደለም እና ከዚህ አንፃር የነበሩትን ስጋቶች ዶክተር ባስቀመጠው አግባብ ተቀምጠው ኢትዮጵያ አትሌቲክስ ፌዴሬሽን እንዴት ካታጎሪ ኤ ሀገር ላይ ከገቡት ሀገራት ውስጥ አንዱ ሊሆን ቻለ የሚለው ቀድም የተነሱ ነጥቦች አሉ ግን የበለጠ ለማብራራት አይታችሁት ከሆነ የኢትዮጵያን አትሌቶች አብዛኛው በተለይ ደግሞ ጎዳና ሩጫ ላይ ነው ብዙ አትሌቶቻችን ስኬታማ የሆኑት ብዙ የኮርስ ሪከርዶች ትራዩ ክብረ ወሰኖች የሚሰበሩትም በዛ ደረጃ ነው ያ እንዳለ ሆኖ በአሜሪካ በሚደረጉ ድድሮች በተለያዩ የአፍሪካ ሀገራት በኤዥያ በተለያዩ ሀገራት የሚደረጉ ድድሮች ላይ የኬንያ እና ኢትዮጵያና አትሌቶች ከአንድ እስከ 3 እንዲሁም ሌሎችንም ደረጃዎችን በመሰለፍ ነው የሚታወቁት ከዚህ አንፃር የመጀመሪያው የዓለም አትሌቲክስ መስፈርት ምንድነው ለስፖርቱ
تقالج النت يالاتشو ويم دجمو يا سبورتو بحري دوب ندارجو ويم لما برتاج كمان عندي تكمو مكنياتي ميهون باتشون سبورتو شيء ملا يتسراني سرقة زاوست أنا هنا وان نيا هوني تغنيو يا جودانا رجع ويم دجمو ماراثوني من لو رجيم ركعت لي على رجع عش ناتشو نزيم لمن دنو يا شلمات غنزابوتش يا سبونسرشيب سمن من نتوش يمدرجوت كليلاو يا تراك روج أوج وهم دم كريلا ويا ميدات جوارات يا أثليتكس ورد دروج كفتني أدرشوني ميزو يا ماراتونو وهم دم يا جودانا روج آمن لونو سلذي كزيانس أردجمو يالله هيقولوا أقواقيش اللي ما تنا ليروج كفتني كتكمات كم جايت جناينو مسفر توش سلالوت زي روج أوست ما إنه بيبلت يتسات فعلوا يميلون تناتس بمير جبت كزي توب أنا يكيني أنا أثليتوش بأبزانيون زي روج أوست كفتني اسم ከማሽን ንፍም ያለፈ ደግሞ ቀደም እንዳልኳችሁ የተለያዩ ክብረ ወሰኖችን ያደረጉ ያሸነፉ ነው እንግዲህ ዓለም አትሌቲክስ ላይ ባለው የምድብ ደረጃ ላይ ከነዚህ ቶፕ 50 ምንለው ቶፕ 30 ምንለው እስከ ቶፕ 100 ድረስ የኛን አትሌቶች ከፍተኛውን ድርሻ ይይዛሉ ማለት ነው በዚህ ምክንያት በመርመራ ቋት ውስጥ ወይም ደግሞ በአብርታሽ ቀመሞች በቋሚነት በርበራ ከመደረግላቸው ሀገራት ውስጥ አንደኛዋ ኢትዮጵያ እንድትሆን ይችላልች በ2022 እና 2023 አሁን በያዝነው አመት ባለው መረጃ መሰረት ከ88% በላይ የሚሆነው የጎዳና ሩጫ ላይ ያለው አትሌት በኢትዮጵያና በኬንያ በይበልጥ ደግሞ በ2023 የኢትዮጵያን አትሌቶች በጣም ስኬታማ የሆኑበት አመት ስለሆነ ከዚህ አንጻር እንግዲህ ኢትዮጵያ ለካታጎሪ A ወይም ምድብ 5 እንለው ሀገር doping to the sport risk to the sport የሚለው ወይንም ለስፖርቱ ተጋላጭነት ካሉባት ስጋት ከመጣሉባት ሀገርና ተብላ ተመደባለች ማለት ነው አንደኛው ይሄ ነው ከዚህ ጋር በተያያዘ እንግዲህ እኛም ስካሁን ካለን የአበርታች ቀመሞች ህግ ጥሰቶች ካሉት ወይንም ደግሞ ስካሁን በቅጣት መዝገባቸው ወይ ዶሲያቸው ከተዘጉ አትሌቶች ውስጥ በአብዛኛውን በተደረገው መረጃ መሰረት ብዙ አትሌቶች በሁለት ምክንያት ነው እንግዲህ ከፍተኛ ሁለት ምክንያቶች ናቸው የህግ ጥሰቶቹን ያደረጉ የሚገኙት ማለት ነው አንደኛው ምንድነው ያው ቀደም እንደተናገርኩት የሽልማቱ ወይም ደግሞ ከጥቅማ ጥቅም ጋር የሚገኙት ገንዘብም የስፖንሰርሺፕ አግሪመንትም ስምምነትም የመሳሰሉት ከፍተኛ በመሆኑ ምክንያት በዚህ ምክንያት አትሌቶች እነዚህን ህግ ጥሰቶች እንዲያደርጉ የተገደዱበት አንደኛው ምክንያት ሆኖ ተገኝቷል ሌላው ደግሞ ምናልባት በተደጋጋሚ የስፖርት ጉዳት የሚያስተናግዱ አትሌቶች ካለባቸው ጉዳት ቶሎ ለማገገም ሲሉ ወይም ደግሞ ባጭሩ ከአገግመው ሌሎች ውድድሮችን ለመወዳደር ሲሉ ለነዚህ አበርታች ቀመሞች ተጋላጭነት ተዳርገዋል ማለት ነው አትሌቱ ብቻ አይደለም ያ አትሌቱ ጋር አብረው አሁን በጣም በከፍተኛ ሁኔታ ኢትዮጵያ ላይ ስጋት እንዲሆን ወይም ዶፒንግ ስጋት እንዲሆን ካደረገው አንደኛው ምክንያት ምንድነው ከአትሌቱ ጋር አብሮ ያለው ድጋፍ ሰጪ አካል ምን ነው ስለዚህ እነዚህ በሙሉ ድጋፍ ሰጪ አካላት አትሌቱን በዙሪያው የከበቡት ከፍተኛ ሚና ነው እየተጫወቱ ያሉት የደላልነትን ሚና እየተጫወቱ ነው ያሉት የሐኪምነትን ሚና ነው እየተጫወቱ ያሉት ስለዚህ ሁሉንም ሆነው ወይም ደግሞ ሁሉንም ነገር ባንዴ ሆነው አትሌቱን በመቀረብ ለተለያዩ ህግ ጥሰቶች እየዳረጉት ነው ያሉት ከዚህ አንጻር ነው እንጂ በመነሳት ኢትዮጵያ አትሌቲክስ ፌዴሬሽን የነዚህ መንገዶች ምንድናቸው ዶፒንግን እንግዲህ በከፍተኛነት ወይም ደግሞ በዋነኛነት የኢትዮጵያ አትሌቲክስ ፌዴሬሽን ስራ የመከላከል የመቆጣጠር ስራ ደግሞ የኢትዮጵያ ጸረ አበርታች ቀመሞች ባለስልጣን መስራ ቤት ነው የሚሆነው ስለዚህ እኛ ደግሞ የመከላከል ስራችን ምን ላይ ነው ብለን ስንመለከት በዋነኛነት የአትሌቱን እንዲሁም ድጋፍ ሰጪ አካላትን ሌሎች ባለድርሻ አካላቶችንም በአበርታች ቀመሞች ዙሪያ ያሉትን ጉዳዮችን በተመለከተ ከፍተኛ ትምህርት መስጠት ነው ከዚህ ውስጥ አትሌቱን በይበልጥ እንዲሁም አትሌቱን የሚያሰለጥነው አሰልጣኝ አትሌቱን በተለያዩ ውድድሮች ላይ የሚያሳትፈው የተለያዩ አካል ከማናጀሮች ጋር ከወኪሎቻቸው ጋር የተለያዩ የትምህርት ግንዛቤ መድረኮችን በየአመቱ እናደርጋለን የበለጠ ደግሞ ምናልባት በዚህ ሁለት አመት በጣም ለየት የሚያደርገው ከዓለም አትሌቲክስ ጋር በመተባበር አትሌቶች ቤታቸው ሆነው የተለያዩ መረጃዎችን እንዲወስዱ ከፍተኛ የሆነውን የማህበራዊ ሚዲያ በመጠቀም እንዲሁም ደግሞ ሌሎች ቨርቹዋል የሚሆኑትን የትምርታዊ መስመሮችን በመጠቀም አትሌቶቻችን በተለያዩ ወይም ደግሞ በሀገራችን በሰፊ በሚነገሩ ቋንቋዎች
ያስተማርን እንገኛለን ማለት ነው። ስለዚህ ማስተማሩ ብቻ አይደለም ትልቁ ነገር ምንድነው የባህሪ ለውጥ መምጣት አለበት። ምክንያቱም በጣም ብዙ ግንዛቤ መድረክ ማስጨብጫ መድረኮች በክልል ደረጃ በተለያዩ ከተማና አስተዳደሮች የተለያዩ ቦታዎች ተሰጥተዋል። ግን ቢሰጡም አሁንም የባህሪ ለውጥ በጣም ከፍተኛ የሆነ የባህሪ ለውጥ ያስፈልጋል። ይሄም ብቻ ሳይሆን አሁን መቆጣጠሩ ከፍተኛ ስጋትም የሆነ የመጣን ያለው ምናልባትም ደግሞ በዚህ አመት በጣም ብዙ ውድድሮች ከፊት ለፊታችን ይገኛሉ። ስለዚህ እዚህ ውድድሮች ደግሞ ኢትዮጵያ ጥሩ ውጤት እንድትጠብቅበት ሀገራችን ባንዲራ ከፍ ብሎ የሚውለበለብበት ጊዜ ነው እና በእንደዚህ አይነት ግዚያቶች ደግሞ እንደዚህ አይነት የህግ ጥሰቶችን በራሱ ማስተናገድ የራሱ የሚያመጣው ትልቅ የሆነ ስነልቦና ጫና አለ አትሌቶቹ ላይ ማለት ነው። ስለዚህ ይሄንን ከመገንዘብ አንጻር እንግዲህ በተለይ መስፈርቱን መሰረት በማድረግ እኛ የምድብሃ ሀገር ነን ካታጎሪ ይሄ ሀገር ነን የተቀመጡ መስፈርቶች አሉ። በዋንኛነት መስፈርቶቻችን ላይ ወይም ደግሞ ህግ 15 ምንለው አትሌቶች ትላልቅ ሀገራቸውን ውድድር ወይም ብሔራዊ አትሌቶቻችን ኢትዮጵያን ወክለው በሚወዳደሩበት ጊዜ በቂ የምርመራ ሊደረግላቸው ይገባል። ወሳኝ የሆኑ ወቅታዊ የሆኑ የጸረ አበረታች ቅመሞች መረጃዎችን ሊያውቁ ይገባል። ይሄንን ስንል በየአመቱ ከሚለቀቁት ዝርዝር ተነስቶ እስከ በዚህ አመት ምን አዲስ ነገር የጸረ አበረታች ቅመሞች ህጎች ላይ ተጨምሯል የሚለውን እስከ ማወቅ ድረስ የሚችሉ ነጥቦች ናቸው። እነዛን መሰረት በማድረግ ነው እንግዲህ አትሌቶቻችንንም እያስተማርን ያለ ነው ማለት ነው። ሌላው ምናልባት በክልልና ከተማ አስተዳደር ላይ የጸረ አበረታች ቅመሞች ኮሚቴ አዋቅረናል። ያ ማለት ምንድን ነው? ሁሉም አትሌቶች ምናልባት አሁን በየትምህርት መዋቅሩ ገብቷል ስለ ዶፒንግ ትምህርት፣ ግን የበለጠ ደግሞ አትሌቱ ንጹህ ስፖርትን ዶፒንግን መጸየፍና አለማድረግን ብቻ ሳይሆን ንጹህ ስፖርትን እንዴት ወደ ኢትዮጵያ ማምጣት እንዳለበት ይሄ የቀደምት ታሪኮች የእነ አበበ ቢቂላን ታሪክ ይዘን የምናስቀጥልበት አንዱ ትልቁ መንገዳችንም ስለሆነ በምን መንገድ አትሌቶች ራሳቸውን መጠበቅ አለባቸው ለሌሎችም ጭምር ህግ ጥሰቶች ሲፈጸሙ መናገር ራሳቸውን ሳይፈሩ በሙሉ ኮንፊደንስ እንዲናገሩ የሚያደርጉ መስመሮችን በመጠቀም ነው እንግዲህ አትሌቶቻችን እያስተማርን ያለ ነው ማለት ነው። ከዚህ ጋር በተገናኘ ምናልባት በጣም በሚያሳዝን ሁኔታ አሁን ከስፖርቱ አካባቢ ወጥቷል የዶፒንግ ወይም ደግሞ ከአቅም በላይ ቁጥጥሩ ሰፍቷል። በጣም በሚያሳዝን ሁኔታ በተለያዩ ቦታዎች ናቸው እንግዲህ እነዚህ ህግ ጥሰቶች ሲፈጸሙ የምናየው። አንዳንዶቹ ቦታዎች እንዲያውም አትሌቱ በደንብ ትሬኒንግ የሚሰራባቸው ቦታዎችን ኢላማ ያደረጉ ወይም ደግሞ እነሱን መሰረት ያደረጉ ሁን ተብለው የሚከፈቱ የተለያዩ ጤና ተቋማትም አሉ፣ ይህንን ስራ ብቻ ለመስራት የሚከፈቱ። ስለዚህ ይሄ ማለት ምንድን ነው? ችግሩ ቅድም ዶክተር እንደተናገረው ከኛ ውጪ ከኛ ስኮፕ ውጪ ወጥቷል። በተለይ ደግሞ ዋናው ጉዳዩ ቀጥታ የሚመለከታቸው ባለድርሻ አካላት አሁን የማዳን ስራ ብቻ ሳይሆን ዳግመኛ ዶፒንግ በኢትዮጵያ ደረጃ ብቻ ሳይሆን በአፍሪካ ደረጃ ወጥቶ የንጹህ ስፖርትን ተምሳሌት የሆነችዋን ሀገራችንን ወደሚቀጥለው ምዕራፍ ለማሸጋገር እንግዲህ ከፍተኛ ድምፅ ጥሪ ነው አሁን እያቀረብን ያለ ነው። ከዚህ አንጻር ሁሉም ሰዎች ወይም ደግሞ ሁሉም ባለድርሻ አካላት ብቻ ሳይሆን ኢትዮጵያን በሙሉ ሀገሬ ብሎ የሚወዳት ማህበረሰብ፣ ግለሰብ ሁሉም የራሴ ጉዳይ ነው ብሎ አብሮን ይህንን ችግር ለአንዴና ለመጨረሻ ጊዜ ከሀገራችን እንዲወጣ ለማድረግ ነው እንግዲህ በሰፊው እየሰራን የምንገኘው ማለት ነው። ፌዴሬሽናችን ምንድን ነው አሁን ለተከሰቱ ጉዳይ ችግሮች ምንድን ነው ማድረግ ያለብን? እየጨመረ በሄደው ቅድም እንደተናገሩት ያለ ፈቃድ የሚገቡ ባለሙያዎች አሉ፣ የሚቆጣጠራቸው የለም። ከተያዙም በኋላ ተገቢው ቅጣት አይሰጥም። አትሌት ሊጠየቅ ይችላል፣ በስሩ ያሉት ግን አሰልጣኞች ሊኖሩ ይችላሉ፣ ሌሎችም ይኖራሉ። ይህንን በምን አይነት ሁኔታ ነው መደረግ ያለበት የሚለውን የኢትዮጵያ አትሌቲክስ ፌዴሬሽን ስራ አስፈጻሚ ኮሚቴና የሕክምና ክፍል ተነጋግሮ በ30/02/2016 አንድ ደብዳቤ ለፌዴራል ስፖርት ባህልና ስፖርት ሚኒስቴር ጽፏል። በወቅታዊ በአትሌቲክስ አበረታች መድኃኒቶችና ቅመሞች መከላከል እና መቆጣጠር ሁኔታ ላይ
አስቸኳይ የባለ ድርሻ አካላት ስብሰባ እንዲጠራልን የሚለው ፌደራልስ ባህልና ስፖርት ሚኒስተርም ይህንን ተገንዝቦ እኛን የጸላበረታች ቀም ዶፒንግ ቢሮን ኦሎምፒክን ባለፈው ሳምንት ስብሰባ በዛ ላይ በተወሰነ ሁኔታ ላይ ተዋይተን ይህ በሰፊ ሁኔታ መቀጠል ስላለበት ዳግም ለነገ ለሐሙስ ተቀጥሯል። ፌዴሬሽናችን የጠየቀው ኦልሞስት ወደ 23 የባለድርሻ አካላት እንዲጠሩ የሚል ሲሆን ከጠቅላይ ሚኒስትር ቢሮ ጀምሮ እስከ ታች አጠቃላይ የብዙሃን ሚዲያ ባለሙያዎችንም ጨምሮ ትልቅ ሲምፖዚየም በዚህ ላይ ቀደም ቅድስትም እንዳለች የማዳግ ከዚህ በፊት በነ አበብቂላ በነ ደራርቱ በነ ኃይሌ በነ ቀነኒሳ የነበረው ቀጣይነት እንዲኖር ምን ማድረግ ያስፈልጋል? ከያቱም ቀደም እንዳሉት የስራ ድርሻ መነጣጠቅ አለ። ሌላው ደግሞ በተገቢ ያለ መቆጣጠር ማለት ሁሉም ይያንዳንዱ ድርሻውን እንዲወስድ ምን መደረግ አለበት በሚል ለሐሙስ ተቀጥሯል። ለሐሙስ ከተቀጠረ በኋላ በአጠቃላይ ስራ አስፈጻሚ ባለበት ፌደራል ስፖርት ጸረ አበረታች ቅመሞች ባለስልጣን ኦሎምፒክ ባለበት ስብሰባ ይደረግና 20 ቀናት ባልበለጠ ትልቅ ወርክሾፕ ይካሄዳል። በዛ ላይ ስልጣና ሳይሆን እያንዳንዱ ድርሻቸውን እንዲወስዱ ፌደራል ፖሊስ ምንድነው ድርሻው? ፌዴሬሽን ድርሻው ምንድነው? ጸረ አበረታታች ድርሻው ምንድነው? ፌደራል ባህልና ስፖርት ድርሻው ምንድነው? ክልሎች ድርሻቸው ምንድነው? ያንን ቁጭ ብሎ ወይ ስለሚካሄድ ትልቅ ሲምፖዚየም ነው። በዛ ላይ እናንተንም ጭምር የሚያካትት ነው። አጠቃላይ ዛሬ የተደረገው ምንድነው? ቀደም የተነገረው የሥራ መደበላለቅ መነጣጠቅም ስላለ እንዴት ብንሄድ የተሻለ ኢትዮጵያን ወደ ነበረችበት እናመጣታለን የሚል ስለሆነ በአጠቃላይ ይህን ይመስላል። ዛሬው ከዚህ ከኢሚግሬሽን ጋር በጣም ሲሪየስ ኢሹ ስለሆነ በፊት በእኛ ይፈረመ ነበረው በጽፈት ቤት በእኔ ይፈረመ ነበረው በአሁን ሰዓት ግን የሚፈረመው ግን በረዳት ኮሚሽነር ደራርቱ ቱሉና በአትሌት ገዛኝ አባራ ብቻ ናቸው። ስለዚህ እኛ እንግዲህ ይሄን ካሟሉ በኋላ በዚህ መሰረት አሟልተን እንልካለን እነሱ ይፈርማሉ የፓስፖርት ያገኛሉ ማለት ነው። በተለይ በዚህ በኩል እንግዲህ ሲሪየስ መንገድ ያለው ነው ምንም የማወላደር ነገር ነው ማለት ነው። ቁጥሩ ክትሉ ሰፊ ነው ማለት ነው። ሌላው ኤምባሲ በተለቀቀ ቀደም በተገለጸው መሰረት አንድ አትሌት ኤምባሲ ለመግባት በቀደሙ መስመር አንደኛ ኢንቪቴሽን ሌተር ያስፈልጋል ከውጪ ማለት ከኦርጋናይዘሩ፣ ሁለተኛ ውጤት ያስፈልጋል ሁለት አመት ውጤት። ያንን ያሟላ አትሌት በእኛው ፍርማ ለኤምባሲ ኢንቪቴሽን ወይ ሌተር ሰፖርት ሌተር ላክለትና ቪዛ ያገኛል ማለት ነው። ነገር ግን ምንድነው ችግሩ? አሁን ያለው ዋንዳው ችግር ምንድነው? ቀደም መድረክ ሲገለጽ እነዚህ ያልተተወካዮች ወይ ደግሞ አትሌት ሪፕሬዘንታቲቭ የሚማሉት ከወደት እውቅና ያላቸው ወይም ከኛ ጋር ደግሞ የውልስ ምንስፈርመው ለኛ ምንሰጠው ሰርቪስ ከፍሎን አገሩት የሚያገኙ ናቸው። ነገር ግን እነዚህ ወደ 22 18 20 ናቸው። ነገር ግን አንዱ ችግር ምንድነው? መታወቅ ያለበት በሚዲያ መታወቅ ያለበት ከነዚህ ባለጠ ህገወጥ ግለሰቦች ናቸው ያሉት። ዋናው ፕሮብሌም ዋናው ችግር እነዚህ ናቸው። ህገወጥ ግለሰቦች ምንድነው የሚያደርጉት? ቀጥታ ከኦርጋናይዘሮች ጋር ከግለሰቦች ጋር አውሮፓ ሀገር ካለው ግለሰብ ጋር ክልሎች ጋር ግንኙነት ይፈጥሩና ኢንቪቴሽን ያስመጣሉ። የሚገርማችሁ ይሄ ኢንቪቴሽን ሲመጣ ህገወጥ በመሆኑ ወይ ደግሞ ከኛ ሁሉ ግለሰብነት ባላቸው አትሌቶች ባለመሆኑ ኢቭን አንዳንድ አትሌቶች በግዢ ነው የሚያገኙት የውልስምነት ነው ዋን ሶሪ ኢንቪቴሽኑ ማለት ነው። ስለዚህ እነዚህ ግለሰቦች እኛ ለመቋጠር አንችልም፣ ከፌደሬሽኑ ጋር የውልስምነት የላቸውም፣ እኛ ማኔጅ ማድረግ አንችልም። አትሌቶቹን በግል ይልኳቸዋል። ሲልኳቸው ምንድን ነው የሚያደርጉ መሰላቸው? በጣም ይገርማል። ሲልኳቸው እነዚህ አትሌቶች ኤሊት ባለመሆናቸው ቅድም ሲገለጽ እስካሁን በዚህ በጸረ አበረታች ከተያዙት ኤሊቶች ሁለቱ ብቻ ናቸው እንጂ እስካሁን በዚህ የተያዙት ብዙ የማይታወቁ ናቸው፣ ኤሊት ያልሆኑ ናቸው። ስለዚህ ምንድን ነው የሚደረግ? ኢቭን በራሳቸው ወጪ ነው የሚሄዱት። የፍላይት ወጪ ሸፍነው፣ የሆቴል ወጪ ሸፍነው ቅድም ዶክተር ሲገልጽ ለሶስት ወር ለአራት ወር ይቆያሉ። በየሳምንቱ ውድድር ያካሄዳሉ።
بتلعب تشاينا أجر. سلسي سرابة هذا ما يوصل يقدرنا مالنا. يقدر تقوله من وجهة تقوله ما شافه مالنا. سلسي إيه ناس قدر جينا كرمانه. بتلعب بتشاينا. بارابا أجر أرابا أجروش. بتلعب لاتين أمريكا. بتلعب أرجنتينا. برازيل. مكسيكو. ابن أندان دوتشو. لا هم تيم كوي مالو. فيزا سيال كباشو ميوتو ألو. باسبورت سمت سيال كباشو ميوتو ألو. إنما ناك أشوا ألو. كلابو كلاب لا أشوا ألو. فدريشة ماك أشوا ألو. سلسي إيه نو أندو تشجر. يمتى هو أتى تشارد لهم. تلزي تقلش يقول لهم ما رناه.